ብሬክስ አሁን አይደለም እስር ቤት እያለን አንስቶ ነው ልንወጣ አካባቢ ነው ትንሽ ቀይር ያለብኝ። ምክንያቱም እዛ ይንከባከበን ነበር፣ አይዞሽ በርቺ ጠንክሪ ምናምን እያለ ያበረታታኝ ነበር እሱ ነው። ከዛ በኋላ ግን ልንወጣ አካባቢ ትንሽ የጸባይ መቀየር ነገር አመጣና ልጁን ራሱ የሚያስወስደው እየመጣ በሰው ነው ራሱ አይደለም። ራሱ በፊት እሱ እየመጣ ነበር የሚወስደው የሚያጫውተው፣ እኔንም አንዳንድ አይዞሽ እያለ እዛ እንጫወት ምናምን ነበር። ያው ሴትና ወንድ አንድ ላይ ስላልነበረ ለየብቻ ነው የነበር ነው። ከዛ በኋላ እንደዛ እያለ ሲያጫወት ኖሮ መጨረሻ ላይ የመቀየር ባህሪ ያመጣ። እኔ ምን ሆነ ነው ምናምን አላልኩትም፣ ግን በቃ አይ ከፍቶት ይሆናል ድንገት እያልኩኝ ብዙም ፎከስ አላደረግኩትም ነበረ። ከዛ መሀል ላይ ግን ተፈታን። ከተፈታን በኋላ ደግሞ እኔ የቤተሰቦቼ ጋር ነው ያለሁት። የግድ ቪዲዮ መስራት ስለነበረብን አንዴ ቪዲዮ እንስራ ብለን ባህር ዳር ላይ ሄድንና ቪዲዮ ሰራርተን ምናምን፣ ያን ቪዲዮ ከሰራን በኋላ ጥሎኝ ወደ አዲስ አበባ ሄደ። እኔና ሮባን ጥሎኝ አዲስ አበባ ከሄደ በኋላ አንዳንዴ ሰላም ብቻ ነው አልፎ አልፎ የሚለኝ እንጂ ብዙም አይደለም። ከአዲስ አበባ ደግሞ የት ሄደ መሰላችሁ? ወደ ዱባይ ደግሞ ሄደ። ዱባይ ሲሄድም ሊሄድ ነው ምናምን፣ አንድ ጊዜ ነው ሊሄድ ነው ምናምን ብሎኝ ነበር። ከዛ በኋላ አላወራኝም። እና ከዛ ከሄደ በኋላ ብዙም አያወራኝም። ሀይ ስለው ይዘጋኛል፣ አይመልስልኝም። ከመለሰም ደግሞ ቆይቶ በስንት ቀኑ በሁለት ቀኑ ምናምን አይቶ ሀይ ምናምን ነገር ይለኛል። ከዛ እኔም አልገባኝም፣ ዝም አልኩ። አሁንም ደግሞ እንደማየው ቲክቶክ ላይ የተለያዩ ፎቶዎች እያቀናበረ ፖስት ያደርጋል። ዩቲዩብ ላይም ደግሞ እንደዛው ፎቶዎችን መቀያየር፣ የራሱን የኔ ፎቶ እያጠፋ የራሱን ፎቶ ማድረግ፣ የተለያዩ ነገሮች ይሰራል። እና ይሄን ያያችሁ ጓደኞች ደግሞ ችግሩ ምንድን ነው፣ ምንድን ነው የተፈጠረ ያላችሁኝ፣ እንግዲህ ይሄ ነው። ብዙም እኔ የማውቀው ነገር የለኝም፣ ግን በጣም ነው የተቀየረብኝ። ምን እንደሆነ ባላቅም እንግዲህ እኔና ብሬክስ ዱባይ ከሄደ እንግዲህ አንድ ወር ምናምን እየሆነው ነው። ወሬ የለንም፣ በቃ ወሬ አቁመናል። እያወራኝ አይደለም፣ ልጁን ራሱ እየጠየቀ አይደለም። ሳወራው ወደዛ ቤ ባክሽ፣ አጨቅጭቂኝ ባክሽ፣ ካሁን በኋላ አስጻፊልኝ ባክሽ፣ እንደዛ ነገር ነው እያለኝ ያለው። ስለዚህ እኔ አልገባኝም ምን እንደሆነ። ስለዚህ በእኔና በብሬክስ መካከል ክፍተት አለ ልላችሁ ነው የፈለግኩት። ከአሁን በኋላ የምመጣው በራሴ ዩቱብ ቻናል ነው። በእሱ ዩቱብ ቻናል አልመጣም። ከአሁን በኋላ እኔ እና እሱ አንድ ላይ አይደለንም። ስለዚህ ውድ ተመልካቾች ልላችሁ የፈለግኩት ነገር ምንድን ነው፣ እኔና ብሬክስ አሁን አንድ ላይ አይደለንም። የሆነ ችግር ካለ ራሱ ገብቶ በዚያው ሊመልስላችሁ ይችላል። ሌላ ነገር ማውራትም አልፈልግም፣ ምንም ማለት አልፈልግም። እሱ ጋር አንድ ላይ አይደለንም። የተለያዩ ፎቶዎች እንደምታዩት ይለጥፋል፣ ቪዲዮ እያደረገ ፖስት ያደርጋል። እንትንም እንደምታዩት አስተያየትም ደግሞ ብዙ አስተያየትም እያየው ነው። አስተያየቶቹም ሁሉ እያየዋቸው ነው። እና ተለያይታችሁ ነው ወይ? ምን ሆናችሁ ነው? ተጣልታችሁ ነው ወይ? ኧረ መልሱልኝ። በግል መስመርም እየመጣችሁ እንደዚህ እያላችሁኝ ነው። ስለዚህ እኔና ብሬክስ አሁን አንድ ላይ አይደለንም። Thank you.